ومنفس قدوس أهدو أملاك آمين. بسم عاب وول ومنفس قدوس أهدو أملاك آمين. كبرى باتاتشن ملاك مهرات قسيس تادس كما يزي بيت مقدس وانا سراداري አባቶቼ ካህናት ወንድሞቼ ዲያቆናት እናቶች አባቶች እህቶችና ወንድሞች ህፃናትን ጨምሮ በወደደንና ባፈቀረን እስከ ሞት በታመነልን በልዑል አምላካችን በእግዚአብሔር ስም እንደምን አደራችሁ እንደምን እስከዚህ ሰዓት ደረሳችሁ እግዚአብሔር ይመስገን ብለን እናመሰግነው የፈቀደ ኃጢአታችንን ሳይመለከት በዚህ በተቀደሰው ስፍራ ሰብስቦ ቃሉን እንድንሰማ ያደረገን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁን። አትለይምና የእናታችን የቅድስት ድንግል ማርያም ስም ስሟ ልጇ በፈጠረው አንደበት ሁሉ የተመሰገነና ከፍ ከፍ ያለ ይሁን። እንደ አምላካችን እንደ እግዚአብሔር ፈቃድ የእግዚአብሔርን ቃል እንማማራለን። እግዚአብሔር ተናገር እኛ ባሪያዎችን ሰማለን በማለት በሊዲያ ልቦና ሆናችሁ ቃሉን እንድትሰሙ እንማጸናለን። በዛሬው ዕለት መጻጉዕ የተባለ እንደ ቅዱስ ያሬድ ዜማ ስያሜ ይህ ሳምንት መጻጉዕ ይባላል። መጻጉዕን አስመልክቶ መጻጉዕ ማን ነው? መጻጉዕ ማለት ምን ማለት ነው? በዚህ በመጻጉዕ ሳምንትስ የተደረገው ታምር ምንድነው የሚለው እና ያለ ታንሰ ንሳ አራተ ከወሩ ተነስተ አልጋን ተሸክመ ሂድ። የምንማማርበት የትምርታችን ርዕስም ይሄ ነው። ተነስተ አልጋን ተሸክመ ሂድ። ይህ ቃል የተናገረው መጻጉዕ ለተባለው ወይም ደግሞ መጻጉዕ ማለት በሽተኛ ህመምተኛ ወይም ደግሞ ደዌ ያለበት ማለት ነው። ደዌ ያለበትን ሰው ያን የታመመውን ሰው ተነስተ አልጋን ተሸከምና ሂድ አለው። የምንማማርበት የትምህርታችን ርዕስም ይሄ ነው። ታሪኩ ከመጀመሪያው ስንጀምር አምላካችን እግዚአብሔር ድውያነ ስጋን በታምራት ድውያነ ነፍስን በትምህርቱ ይፈውስ ስለነበረ በዚህ በአይሁድ በዓል በነበረበት ጊዜ ከኢየሩሳሌም ወጥቶ በዚያ በአንዲት መጠመቂያ በነበረች አምስት መመላለሻ በነበሯት በቤተ ሳይዳ ክርስቶስ በዛ ያልፍ ነበረ። ያቺ ቤተ ሳይዳ የተባለችው መጠመቂያ ጸበል የነበረባት ወይም ደግሞ መጠመቂያ የነበረበት ስፍራ ስለነበረ የእግዚአብሔር መልአክ በዛ ጸበል ላይ በውሃው ላይ ማለት ነው እየወረደ ያናውጸው ነበር። በብሉይ ኪዳን ማለት ነው። በብሉይ ኪዳን በጣም ብዙ ድውያነ ስጋ የነበረባቸው ሰዎች በዛች መጠመቂያ በቤተ ሳይዳ ባለችው ጸበል ቦታ የእግዚአብሔር መልአክ ውሃውን ሲያናውጸው እየገቡ ይጠመቁ ነበር። እየሰማችሁ ነው? በዛ በቤተ ሳይዳ ባለው የጥምቀት ቦታ የሚፈወሱትና የሚድኑት ደግሞ መጀመሪያ የገቡት ናቸው። መጀመሪያ የእግዚአብሔር መልአክ ያንን ውሃ ሲያናውጸው የገቡት ናቸው። የእግዚአብሔር መልአክ ወርዶ ያንን መጠመቂያ ውሃ ይባርክ ነበረ እና በዛ አምስት በሮች ወይም ደግሞ አምስት ደረጃዎች በነበረበት ስፍራ በደረጃው ላይ ብዙ ድውያነ ስጋ የነበረባቸው ሰዎች ይተኙ ነበር እና አቅም ያላቸውና ተነስተው ወደዛ ወደ ማዩ መግባት የሚችሉ ሰዎች ብዙዎች ተፈውሰዋል። እንዳልኳችሁ የሚፈወሰው ሰው የእግዚአብሔር መልአክ ውሃውን ሲያናውጸው ቀድሞ የገባ ብቻ ነው። ካለበት ደዌ ሁሉ ይፈወሳል። ነገር ግን አቅም የሌለው ዘግይቶ የቀረ ወይም ደግሞ በኋላ የገባ ሰው አይፈወስም ማለት ነው። በሐዲስ ኪዳን ግን እንደዚህ አይደለም። ዛሬ ቀድሞ የገባ ወይም ደግሞ በኋላ የገባ ይፈወሳል፣ ቀድሞ የገባም ላይፈወስ ይችላል። በቤቱም እየኖረ ላይፈወስ ይችላል። ቀድሞ ጸበል ገብቶም ላይፈወስ ይችላል። ምክንያቱም
عند أمنه تصلهنا يسوع الذي كمنا بيتمك مفوزا كمنا سيتمك مفوزا نبذان سأديم أقوي تبعلوسو عجم سلال نبرو ودزا ود ما يوم يوصلو سيلا ود ما يوم يسقب ويلا نا كريستوس كثو الذي جمرو ثلاثة هود التامس كيم ولا درس ياسو بالغا قرانيا نالو أتاك علي ثلاثة من تامس ثلاثة من تامس ملو بزا ببيتا سايدا تنجتو يور نبر واو كان ناوزاو قفتو يمي جمرو سو يفلق نبر زمنو تشوهنو تلو تيدو بيتا سوو تشو تتوتا فلزي ياسو يمي تبقو سيقافو قوام من عالبا سيقافو قفتو يتو ليبرو يمي تبقو نا بزا ببيتا سايدا تك أمتو سال كرسوس بزا متا جابير بزا متا دويانا سجال لباتشون يفوسا دويانا نفسيال لباتشون دمو بتمرتو سنتاين اتفوس على مالترو كلتاين اتفوس على مالترو ينفس فوسنا يسجا فوس على مالترو بسجاو يتعمم دويانا لباتشون يفوس يسجا فوس يبالا بنفسو نفسو يتعممك يجزاوير انكالي تتما يجزاوير انكالي ميتعمم يكون يما يتبك صودمو هكون سيتبك انا يجزاوير انكالي سيسما نفسو تتفوس على جمالتنا فلذي كرسطوس ولبسنو مياد الرقيدة بزيان جزي بزامي ميتا سايد عمدتو يانن سواقينيو ثلاثة سمن تعمت مولو يتبك اندن بريو كان ثلاثة سمن تعمت مولو تامون دن بريو كان አንተ ሰው ልትድን ተወዳለህን አለው ይስማችሁ ነው ምን አለው ልትድን ተወዳለህን አለው ልጅን እንደሚፈልግ ያውቃል ለመዳን ነው ዛ በቤተ ሳይዳ በደረጃ ላይ ተኝቶ ያለው ለመዳን ስለሚፈልግ ነው በዛለ በጸበል ለመጠመቅ የፈለገው ነገር ግን መጻፍ ቃል እንዳለው ሲያስብ ሲናገር ለኛ ሲያስተምር ልትድን ተወዳለህን አለው ክርስቶስ ህግን ይጠብቅ ነበር የተፈጠሩ ህግንም ጠብቋል የመጽሐፍት ህግንም ጠብቋል የተፈጠሩ ህግን የጠበቀ ማለት እንደ ሰው ዘጠኝ ወር በመሐፀን ኖሯል የመጽሐፍት ህግን ደግሞ መጠበቁ ይህን ታሪክ ያደረገው ከፋሲካ በዓል አስቀድሞ ነው ስለዚህ ፋሲካ በዓልን ያከብር ነበር ከዛ በኋላ አንተ ሰው ልትድን ተወዳለህን አለ እኔማ ሰው የሌለኝ ሆኖ ነው እንጂ ወደ ጸበሉ የሚጨምረኝ ሰው አጥቼ ነው እንጂ የእግዚአብሔር መልአክ ይሄን ጸበል ሲያናውጸው እኔ እንዴት ብዬ ወደዛ ጸበል ገባለሁ የሚያስገባኝ ሰው ጠፍቶ ሰው ስለሌለኝ ነው እንጂ መዳንም አፈልጋለሁ አለ አስተው ይህ ሰውዬ ለ38 አመት ባልጋው ላይ ተኝቶ የእግዚአብሔር መልአክ ጸበሩን አናወጸው አላናወጸው ይያለ አስባል ያናውጸውም የሚያስገባው የለም ባያናውጸው ማውቆ ክርስቶስ ሲወለድ ክርስቶስ በቤተልሔም ሲወለድ መልአክ ይዘምሩ የሰው ልጆች ደስታ ሲያደርጉ ይሄ መጻፉ ተኝቶ ነበር ባልጋ ቁራኛ ተይዞ ተኝቶ ነበር ክርስቶስ 32 አመት ከሚሞላው ክርስቶስ ሲጠመቅ ክርስቶስ ሲያስተምር ክርስቶስ ታምራትን ሲያደርግ በቤተልሔም ያ ሰው ተኝቶ ነበር 32 አመት ከሚሞላው ክርስቶስ ከተወለደ ጀምሮ ማለት ነው ይህ ሰው ባልጋ ቁራኛ ነበር ለዛ ነው አባቶች ህመምን ታግሶ እግዚአብሔርን መጠበቅ እንደ ሰማዕታት እንደሚቆጠራል የሚሉት ይህ ሰው ይጠብቅ ነበር ብዙ ሰዎች በህመማቸው ምክንያት እግዚአብሔርን አውቀዋል በደዌ ምክንያት ብዙዎቹ እግዚአብሔርን አውቀዋል ለእግዚአብሔር ተገዝተዋል አንዳንድ ጊዜ ደዌ ነፍስን ታድናለች ይባላል ደዌ ነፍስን ታድናለች ምክንያቱም ብዙ ቤተክርስቲያንን የማያውቁ ሰዎች በህመም ምክንያት በደዌ ምክንያት ቤተክርስቲያንን አውቀዋል ማስቀደስ የማያውቁ ሰዎች በህመም ምክንያት እግዚአብሔርን አውቀው ያስቀድሳሉ ለእግዚአብሔር ምስጋና ያቀርባሉ ደዌ
የኃጢአት ብቻ አይደለም ደዌ የሐሴትም ደዌ አለ የመብቃትም ደዌ አለ ሐዋርያው ቅዱስ ጳውሎስ ልብሱ ሌሎች ሰዎችን የሚፈውስ እሱ ደዌ ነበረበት ራሱን የሚመታው የራስ ምታትና የጎኑ ጋት ነበረበት ደጋግሜ ጸለይኩኝ አለ ደጋግሜ ሄደው ከኔ እንዲርቅልኝ ደጋግሜ ጸለይኩኝ ነገር ግን ሊርቅልኝ አልቻለም አለ ስለዚህ እንዳልተበይ እኔ እኮ ልብሴ የሚፈውስ ጻድቅ ሰው ነኝ ብዬ እንዳልተበይ እለት እለት የሚወጋኝ ደዌ ተሰጠኛል እየሰማችሁ ነው ስለዚህ ክርስቶስ ሲያስተምር አንድም የሐሴት ደዌ አንድም ደግሞ የበረከት ደዌ ያለ ማለት ነው ጻድቁ ኢዮብን ፈተነው የፈተና ደዌ ተሰጠው ከዛም ጸጋ የተሰጠው ጻድቅ ሆነ ጻድቁ ኢዮብ ተባለ ኢዮብ ይሄ ደዌ ባይሰጠው ኖሮ እኛና እናንተም አናውቀውም ነበር አንድ ባለጸጋ ነበረ ታመመ ሞት አለቀ ታሪክም አይኖረውም ማለት ነው ስለዚህ እግዚአብሔር ደዌን ሲሰጥ አንድም የሐሴት ደዌ ነው አንድም ደግሞ እግዚአብሔር እንድናውቅበት ነው ብዙዎቹ እግዚአብሔርን አውቀውበታል ያቺ ሰባት አጋንንት የነበረባት ሴትም ደዌዋን ከተፈወሰላት በኋላ ከእግዚአብሔር ጋር ኖራለች እነ ነቢዩ ኢሳያስን ብናይ ነፍሳቸውን አንጽቶላቸው እግዚአብሔር የእግዚአብሔርን ትንቢት የሚናገሩ ሆነዋል እግዚአብሔር የመረጣቸው ሰዎች ሆነዋል ስለዚህ ሰው 38 ዓመት ሙሉ ይጠብቅ ነበረ 38 ዓመት ሙሉ እግዚአብሔር ይጠብቅ ነበረ እያሰባችሁት ነው 38 ዓመት ማለት እስኪ ከኛ በላይ እድሜ ማለት ነው እስካሁን የኖርነው ምናልባት 38 ዓመት ያለፋቸው ጥቂቶች ሊሆኑ ይችላሉ እዚህ ይህን አመት ሙሉ ያ ሰው ይጠብቅ ነበረ እግዚአብሔር ከዛ በኋላ ልትድን ትወዳለህ ካለው በኋላ ጌታ ሆይ ያው ሰው ስለሌለኝ ነው እንጂ ልትድን ወዳለሁ አለው ከዛ ጌታ ግን ምን አለው አልጋህን ተሸከምና ሂድ አለው ይደንቃል 38 አመት ሙሉ ሲጠብቃት የነበራትን ያችን ጸበል ሳይቀምሳት ወደ ጸበሉ ሳይገባ አልጋውን ተሸክሞ ሄደ ለምን መሰላችሁ እግዚአብሔር በጸበል ብቻ ሳይሆን ያለ ጸበል ምንዱ በቃሉ መፈወስ እንደሚችል አስተማረው ሲጠብቅ የነበረው አንዳንድ ጊዜ እኛ የምንጠብቀው ሌላ ነው እግዚአብሔር የሚያደርግልን የተሻለ ነው ሲጠብቅ የነበረው ከሚከተሉት ህዝቦች መካከል አንዱን ልኮ ሂድና ወደ ጸበሉ አስገባው ይለው ነበር የመሰለው ወይም ደግሞ ይዞ ወደ ጸበሉ አስገብቶ የሚያድነው ነበር የመሰለው ግን ምን አለው አልጋህን ተሸከምና ሄዳለው ዛሬ ጸበል ያ ማለት ግን ጸበል አያስፈልግም ማለት አይደለም ዛሬ ጸበል ውሃ ነው የሚሉ አሉ በጸበሉ የሚነጋገሩ ትልቅ ሚስጥር ያወጡ ይመስላቸው ብዙዎች አሉ ጸበል እኮ ውሃ ነው አዎ ግን እግዚአብሔር ሲባርከው እኛን ያድናል ይፈውሰናል ምዕማን የተባለ ሰው ታሞ ሂድና ተጠመቅ አለው ሂድና ተጠመቅ ሲለው ምን ይያልክ ነው እኔ እኮ ለመጠመቅ አውናና ፋርፋ የሚባሉ ወንዞች አሉ እዛ ሄጄ መጠመቅ እችላለሁ እኔ እኮ ዳንተ የመጣሁት የሚጠጣ ነገር ሰጠኛለ ወይም ደግሞ የሚቀባ ነገር ሰጠኛለ ብዬ ነው አለው ከዛ ሎሊዎቹ የሱ ተባቂዎች ማለት ነው ምን አሉት ይህ ሰው ነው ሊሆን ይችላል ና እንሂድና ወደ ጸበሉ ገብተህ ካልዳንክ እንገለዋለን አሉ ሄደና ወደ ጸበሉ ገባ እንደ ተወለደ ጻል ልጅ ለምጹ ለቀቀለት እንደ አዳድስ እንደ ተወለደ ሆነ ይላል አያችሁ በጸበል የማያምኑትን ሰዎች በጸበል ይፈውሳቸዋል እግዚአብሔር በጸበል ብቻ መፈወስ እንዳለ የሚያስቡትን ደግሞ እንደዚሁ በቃሉ ይፈውሳቸዋል ታስታውሳላችሁ የአመቱ አለቃ ልጄን አድንልኝ አንተ ቃል ብቻ ተናገር አለ አያችሁ በቃሉ ማዳን ይችላል ማለት ነው እግዚአብሔር በጸበል ብቻ ሳይሆን በቃሉ ማዳን ይችላል ስለዚህ አልጋን ተሸከምና ሂድ አለው ከዚህ የምንማረው ምንድነው እግዚአብሔር እኛ እሱ በፈለገው መንገድ እኛ ባሰብነው ሳይሆን ከፈለገ ይፈውሰናል ካልፈለገ ደግሞ እንድንጠብቅ ያደርገናል ማለት ነው ብንፈወስም ብንኖርም በእግዚአብሔር ነው ማለት ነው በጸበልም ብንፈወስ በእግዚአብሔር ነው በቃሉም ብንፈወስ በእግዚአብሔር ነው አንዳንድ ጊዜ እኮ ቤተ ክርስቲያን ቤተ መቅደሱን በሩን ነክተው የሚፈወሱ አሉ የእምነታቸው ብዛት አንዳንድ ጊዜ ደግሞ
365 ቀን መጥተው የማይፈወሱም አሉ። እግዚአብሔር ሁላችንን ይፈውሳል። ሁላችንን በሽተኞች ነንና እግዚአብሔር ይፈውሳል። ስለዚህ እግዚአብሔር ያን ሰው በአልጋን ተሸከምና ሄዳለው። አልጋን ተሸከምና ይ ነገር ግን ዳግመኛ እንዳትበድል ኃጢያት እንዳሰራ ተጠንቀቃለው። እየሰማችሁ ነው? ዳግመኛ እንዳትበድል ኃጢያት እንዳሰራ ተጠንቀቃለው። ምን ማለቱ ነው? ይህ ሰው ኃጢያት ሰርቷል አልሰራም? ሰርቷል አልሰራም? ኃጢያት ሰርቷል ማለት ነው። ኃጢያት ሰርቶ ነበር ማለት ነው። አያችሁ? ኃጢያት ብዙ ዋጋ ያስከፍላል። ብዙ ጊዜ ያስጠብቃል። እግዚአብሔር ደግሞ ብዙ ጠብቆ ነው ወደኛ የሚመጣው። ስለዚህ ዳግመኛ እንዳትበድል አለው። አንድም ዳግመኛ መበደል የሌለበት እግዚአብሔር ማወቅና ከዚህ በኋላ በድሎ መልሶ በኃጢአት እንዳይወድቅ። ሰው በኃጢአት ሲወድቅ ደዌ ይነሳበታል። አንድም በኃጢአት የወደቀ ሰው ደዌ ያገኘዋል። አንድም የበቃ ሰው ደዌ ያገኘዋል ለፈተና። አንድም ለደስታ ለማዕረግ ደዌ ያገኘዋል ሌላ ሰው። ስለዚህ እግዚአብሔር በምህረቱ እነዚህን በአልጋ ላይ የተኙትን ሰዎች እንደሚጎበኛቸው በዚህ እንረዳለን ማለት ነው። ሰው የሌላቸውን ሰዎች እግዚአብሔር ሰው ያደርጋቸዋል። እግዚአብሔር ሰው ሲያደርግ ደግሞ ከአልጋ ማውረድና ማውጣት አይደለም። ሰው የሚያደርግልን ምናልባት ከመኝታችን ሊያወርድን ምግብ ሊያበላን መልሶ ወደ መኝታችን ሊወስድን ይችላል። እግዚአብሔር ግን እስከ መጨረሻው ይፈውሳል። ይህን ሰው እስከ መጨረሻው ፈወሰው። ልበ አምላክ ዳዊትም እግዚአብሔር በደዌ አልጋ ላይ ይረዳዋል አለ። እግዚአብሔር በደዌ አልጋ ላይ ያለውን ሰው ይረዳዋል፣ መኝታውንም ሁሉ በበሽታው ጊዜ ያነጥፍለታል ይላል በመዝሙር አባ። ስለዚህ እግዚአብሔር በደዌ የተያዙትን ሰዎች፣ ሰው እንደሌላቸው ያመኑትን ሰዎች ሰው ሙሉ በሙሉ ከራቃቸው በኋላ እግዚአብሔር ያነሳቸዋል። ነገር ግን እግዚአብሔር ከዛ በኋላ ዳግመኛ አትበድል የሚለውን ቃል የሚፈጽሙት እነማን ናቸው ነው። አንዳንድ ጊዜ ሰው ውለታውን ሊረሳ አይገባው። ዳግመኛ ኃጢአት እንዳሰራ ያለው ያ መጻጉ ማን ያዳነ ሲባል እየሮጠ ሄዶ ጠቆመ። አይ በአይሁዳውያን ሊያስይዘው ጠቆመ። በሰንበት አንተን የፈወሰ ማን ነው? ማን ነው አልጋህን ተሸከምና ሂድ ያለ ሲለው ሄደና ጠቆመው። በጥፊም መታው። እያችሁ ከሁሉም የሚበልጥ ከሌሎቹ ታሪክ ከተደረገላቸው ከነ ማርያም መግደላዊ ከነ ኢሳያስና ከነ ሌሎቹም ስናይ ይህ ሰው ቃሉን አልጠበቀም። ይህ ሰው የእግዚአብሔርን ሕግ አልጠበቀም። የዳነ ሰው ደግሞ አምላኩን ማወቅ አለበት። የዳነ ሰው ለአምላኩ መገዛት አለበት። ውለታውን መርሳት የለበትም። በሃይማኖት ጸንቶ መኖር አለበት። አንዳንድ ጊዜ ብዙ ውለታ ያለብን ሰዎች ውለታችን እንረሳለን። የእግዚአብሔር ውለታ አለብን። የቤተ ክርስቲያን ውለታ አለብን። ቤተ ክርስቲያን ለብዙዎች ውለታ ውላለች። ትምህርት በሌለበት ጊዜ ትምህርት ቤት ሆና አገልግላለች። ስለዚህ ውለታዋን ልንረሳ አይገባም ማለት ነው። ዘመናዊ ትምህርት በሌለበት ጊዜ እንደዚህ ዘመኑ ባልተራቀቀበት ዘመን ብራና እየፋቀች እየተጻፈ ፊደል ቀርጣ ትውልዷን አነሳለች። ስለዚህ ውለታዋን መርሳት አያስፈልግም ማለት ነው። ስለዚህ የእግዚአብሔር ውለታ አለብን። አሁን እኛ እግዚአብሔር በቀራንዮ አደባባይ ላይ ስጋውን ቆርሶ ደሙን አፍሶ አድኖናል። ስለዚህ ያዳነንን አምላክ ልንተበይበት አያስፈልግም። ያዳነንን አምላክ ልንክደው አያስፈልግም። ልናስቀይመው ልናስገፋው አያስፈልግም። አምላክነቱን ልንገዳደረው አያስፈልግም። ከዚህ ከመጻው ከታመመው 38 ዓመት ሙሉ ሰው 38 ዓመት ሙሉ ተኝቶ ያዳነውን አምላክ አሳልፎ ይሰጣል? ቢረሳ ቢረሳ የስምንት ቀን የስምንት ወር ይረሳል። የ38 ዓመት ህመም በደል ይረሳል? ሰው ያልነበረው ሰው 38 ዓመት ሙሉ በየጊዜው የእግዚአብሔር መልአክ ውሃውን እያናወጸ አቅም ያላቸው ሰዎች ተያይዘው እየገቡ ሲፈወሱ የሚያስፈውሰው ሰው ወደ ውሃው ወደ መጠመቂያው የሚያስገባው ሰው ያጣ ሰው አንድ የሚፈውሰው የሚያድነው ሰው ቢመጣ ውለታው ይረሳል? አያችሁ፣
ሰው እንደዚህ ነው። ስለዚህ ከዚህ የምንማረው የእግዚአብሔርንም የሰውንም ውለታ መርሳት እንደሌለብን ነው። የእግዚአብሔርንም የሰውንም ውለታ መርሳት እንደሌለብን ነው። በእውነት ዛሬ ብዙ ደዌ ያለበት ሰው አለ። የነፍስ ደዌ ያለበት ሰው ብዙ ሰው አለ። ዛሬ እኮ እግዚአብሔርን የማያመልክ ራሱን ለሌሎች አምልኮ ነገሮች ያመለከ ብዙ ሰው አለ። ከኔ በቀር ሌላ አምላክ አታምልክ የተባለውን ሕግ የተላለፈ ብዙ አለ። በሕጉ እንድንኖር አምላካችን ይርዳል። በእውነት 38 ዓመት ሙሉ በአልጋ ቁራኛ ተይዞ የነበረውን መጽሐፉን ያዳነው የእሱን የሰውነቱን ክፋት ወይም ደግሞ እሱን አሳልፎ እንደሚሰጠው ሳያውቅ ቀርቶ አይደለም። ነገር ግን ምሕረቱ የበዛ ስለሆነ እግዚአብሔር እኛንም ሊያስተምረን ያን መጻጉዕን ፈወሰው። እሱን የፈወሰ አምላክ እኛንም ይፈውሰን። ብዙ ችግር ያለበት ሰው ስላለ በየችግራችን መጥቶ ይፈውሰን። ተነስተህ አልጋህን ተሸክመህ ሂድ። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁን። ወስብሐት ለእግዚአብሔር።